በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰው አባቱንና እናቱን ይተዋል በሚስቱም ይጣበቃል የሚለው ኃይለ ቃል የጾታዊ ፍቅርን ብርቱነት የሚገልጽ ኃይለ ቃል ነው። ከዚህ አይነት ፍቅር ብዙ የፍቅር አይነቶች ፈለቁ። የአባት የእናት የወንድም የእህትና የዘመድ ፍቅር ፈለቁ። እግዚአብሔር ጾታዊ ፍቅርን የፍቅሮች ሁሉ ዘውድ አድርጎታል። ከሌሎችም የፍቅር አይነቶች ይልቅ ለጾታዊ ፍቅር ትልቅ ቦታን ይሰጣል። ምክንያቱም በዚህ ፍቅር የሰውን ዘር አንድ ለማድረግ ፈቃዱ ነውና፣ የሰው ዘር ከአንድ ተፈጥሮ ወደ አንድ ለመሰብሰብ ከጾታዊ ፍቅር የበለጠ ታላቅ ሚና የሚጫወት የፍቅር አይነት የለም። በተለያዩ ርዕሰ ጉዳዮች በማህደረ ተዋህዶ እንደ እግዚአብሔር ፈቃድ ወደ እናንተ የምናደርሳቸው መልእክቶች እንዳሉ ከሁላችሁም የተሰወረ አይደለም። ለዛሬም እድሜውን አበድሮን እቺን ሰዓትና ደቂቃ ባርኮ ቅዱስ የሰጠን የፍቅር አምላካችን መድኃኒታችን ኢየሱስ ክርስቶስን ከምንም ነገር በላይ ለሱ የሚገባውን ምስጋና እያቀረብን እሱ የወደደውን የፈቀደውን ስለ ፍቅር ወይም ደግሞ ፍቅር ወይም ፍቅር ማለት ምን ማለት ነው የሚለውን የሚያስተምረንና በውስጡ በርካታ ቁም ነገሮችን የምንማርበትን የምንመከርበትን መርሃ ግብር ነው። እንግዲህ ምንጭ ጠቅሰን ወደ እናንተም ለዛሬ የምናደርሰው እንግዲህ ቸርነቱን ያበዛልን ርኅራኄው ከኛ ጋር የሆነ ይቅርታው ዘወትር እየጎበኘን እድሜውን አበድሮችን ቀን ለማየት የፈቀደልን የወደደልን የመረጠልን እሱ አምላካችን ቸሩ መድኃኔዓለም ክብርና ምስጋና ለእርሱ ከአጥናፍ እስከ አጥናፍ ከጠዋት እስከ ማታ ከዘላለም እስከ ዘላለም ከፀሐይ ሞጫ እስከ ፀሐይ መጥለቂያ ድረስ ይሁን። የሁላችን እናት የሁላችን እመቤት መድኃኔዓለም ኢየሱስ ክርስቶስን አማኑኤልን እሱን ወልዳ የሰጠችን ስሟ የከበረ የተመሰገነ ይሁን። ቃል ኪዳኗ የእናትነት ፍቅሯ አማላጅነቷ አቁራሪተ መዓት አፍጣኒተ ረድኤት እንዳይነጥቅሻ የሚደርሰው ጸሎቷ አልተለየንምና የቅዱሳን አምላክ እንግዲህ ለዛሬም በዚህ ርዕሰ ጉዳይ ያስተምረናል። ቸርነቱን አብዝቶ የምንሰማው ለፍሬ ለበረከት ለህይወት ለመለወጥ እንዲያደርግልን ፈቃዱ ይሁንልን። ፍቅር ማለት ምን ማለት ነው? በተለይም ደግሞ ጾታዊ ፍቅር የሚልም በውስጡ በብዛት የምንመለከተው ነው። ይህንን እንግዲህ እግዚአብሔር አምላካችን ዛሬ በተለየ መልኩ ያስተምረናል። ፍቅር ማለት እንዲህና እንዲያ ማለት ነው ብሎ ትርጉም ሰጥቶ መናገር እጅግ የሚከብድ ነገር ነው። ምክንያቱም የሰዎች ቋንቋ ስለ ፍቅር ትርጉም ለመስጠት አቅም የለውምና ነው። እንዲህ ሲባል የሰዎች አይምሮ አይረዳውም ማለት ግን አይደለም። ከመገለጫዎቹ ተነስተን ስለ ፍቅር ትንታኔ መስጠት ይቻለናል። ይህ ማለት ግን ስለ ፍቅር የተሟላ ትርጉም አግኝተንለታል አያሰኝም። የፍቅር ትርጉም እንደ ውቅያኖስ እጅግ ጥልቅና ሰፊ ነው። ጎርጎሪዮስ ዘፓለማስ የሚባሉ አባት የእግዚአብሔር ባህሪያትን አይመረመሬነት ለማስረዳት ሲል ባህሪውን በጨለማ ይመስለዋል። የእግዚአብሔር ባህሪን መርምሮ ሊደርስበት የሚችል ከፍጡር ወገን የለም። ከእግዚአብሔር ባህሪያት አንዱ ደግሞ ፍቅር ነው። እግዚአብሔር ፍቅር ነው እንዲል አንደኛ ዮሐንስ ምዕራፍ 4 ቁጥር 9 ጾታዊውም ፍቅር በእግዚአብሔር ባህሪ ውስጥ ላለው ፍቅር ምሳሌ ነው። እግዚአብሔር ፍቅር ነው ስንል በእግዚአብሔር ሶስትነት ውስጥ ያለውን ፍጹም አንድነትና ህብረትን መናገራችን ነው። በስላሴ ባህሪ ውስጥ ያለው ፍቅር ከሌላ የተገኘ ሳይሆን የራሱ የባህሪ መገለጫው ነው። ስለዚህም ጌታችን ይህን ሲያስረዳ አባት ሆይ ዓለም ሳይፈጠር በፊት ስለወደድከኝ የሰጠኸኝንም ክብሬን እንዲያዩ እኔ ባለሁበት የሰጠኸኝ እነርሱ ደግሞ ከኔ ጋር ይሆኑ ዘንድ እወዳለሁ ሲል፣ በሌላም ስፍራ ደግሞ አብ ወልድን ይወደዋልና የሚያደርገውንም ያሳየዋል ይላል። ዮሐንስ ወንጌል ምዕራፍ 17 ቁጥር 24 እና ዮሐንስ ወንጌል ምዕራፍ 5 ቁጥር 20። ነገር ግን የፍቅርን ምንነት ለመረዳት በምሳሌ ማሳየት ይቻላል። ፍቅርን በነፍስ እንመስላታለን። ነፍስ ለስጋችን ህይወት እንደሆነች እንዲሁም ፍቅር ለበጎ ስራዎቻችን ሁሉ ህያውነት የምትሰጥ ናት። ያለ ፍቅር የሚከናወኑ ማናቸውም በጎ ምግባራት ቅዱስ ጳውሎስ እንዳስረዳው የሞቱ ናቸው፣ ከእግዚአብሔር ዘንድ አንዳችን ዋጋ አያሰጡንም። ፍቅር በውስጧ ሁሉንም ስነ ምግባራት አካታ ይዛለች። ሐዋርያው ፍቅርን የህግ ፍጻሜ እንደሆነ ገልጾልናል። ሮሜ ምዕራፍ 13 ቁጥር 10 ጌታም ህግጋትን ሁሉ እግዚአብሔርን በመውደድና ባልንጀራን በመውደድ የታሰሩ መሆናቸውን ያስረዳናል። ማርቆስ ምዕራፍ 12 ቁጥር 29 ሰው በእግዚአብሔር አርያና አምሳል የተፈጠረ ፍጥረት ነው ሲባል ምን ማለት ነው? አርያና አምሳል የሚሉት ቃላት ያለ ምክንያት የተነገሩ ቃላት አይደሉም። የየራሳቸው የጠለቀ ትርጉም አላቸው። ትርጉማቸውም እንደሚከተለው ነው። እግዚአብሔር እርሱን ይመስሉ ዘንድ ከፈጠራቸው ፍጥረታት ውስጥ ያኖረው አቅም አርያ ወይም ኢሜጅ ይባላል።
አምሳል የሚለው ደግሞ እርሱን እንድንመስል በውስጣችን ያኖረውን አቅም ወይም ፖቴንሻል ተጠቅመን እርሱን የምንመስልበት ነው። ይህ በምሳሌ ሲብራራ አርአያ ወይም ኢሜጅ የምንለው በስንዴ ቅንጣት ውስጥ ያለው ተክል የመሆን አቅምን ሲሆን፣ አምሳል የምንለው ስንዴው በውስጡ ያለውን አቅም ተጠቅሞ ተክል የሚሆንበት ነው። ሰው በተፈጥሮ ውስጥ እግዚአብሔርን የሚመስልበት ባህሪያትን ገንዘው ያደረገ ፍጥረት ነው። ሰው እግዚአብሔርን የሚመስልበት አራት ባህሪያት አሉት። እነሱም ነጻነት ፍሪደም፣ ገዥነት ዶሚኒየን፣ ስሉስትነት ኮሚኒየን፣ ጥበብ ዊዝደም ናቸው። ነጻነት የሚለው ሰው የፈቀደውን መርጦ ይፈጽም ዘንድ ነጻነት እንዲኖረው ሆኖ የተፈጠረ ፍጥረት ነው። ነጻነቱ ግን ተፈጥሯዊ ስርዓትን የማይጥስ ነጻነት ነው፣ ወይም ነጻነቱ በተፈጥሯዊ ስርዓት የተወሰነ ነው። ምክንያቱም ፍጡር እንጂ ፈጣሪ አይደለምና። በእግዚአብሔር ባህሪ ውስጥ ያለው ነጻነት ግን ወሰን የለውም። ሁሉንም ያለማንም ከልካይነት ያከናውናል። ሁለተኛው ጥበብ። ጥበብ የሚለው ደግሞ አይምሮ ጠባይ ነው። ሰው የሚጠቅመውንና የሚጎዳውን ለይቶ ያውቅበት ዘንድ ከአምላኩ የተሰጠው አምላኩን የሚመስልበት ልዩ ሀብቱ ነው። ገዥነት ያልነው ደግሞ እግዚአብሔር ሰውን በምድር ሁሉ ላይ እንዲሰለጥን ገዥነትን ሰጥቶታል። ዘፍጥረት ምዕራፍ 1 ቁጥር 28። አራተኛው ስሉስትነት ያለው ስሉስትነት የሚታይበት ነው። ስሉስትነት ደግሞ በስላሴ ውስጥ ያለ አንዱ ባህሪ ነው። በስላሴ ሶስትነት ውስጥ ፍጹም የሆነ አንድነት አለ። አንድነቱም በባህሪው ውስጥ ባለው ፍቅር ነው። ስለዚህም እግዚአብሔር ሰውን ሲፈጥረው በሶስትነቱ ውስጥ ያለው ህብረትና አንድነት በሰውም ዘንድ እንዲኖር አድርጎ ነው። የአንድነቱም ማሰሪያ ፍቅር እንዲሆን አድርጎታል። ቅዱስ ዮሐንስ አፈወርቅ እንዳስተማረው በስላሴ ውስጥ ያለው አንድነት በሰዎችም ዘንድ እንዲኖር በማቀድ እግዚአብሔር በሰዎች ተፈጥሮ ውስጥ በተለያየ መንገድ ፍቅርን ተክሏታል ይለናል። እንደ ቅዱሱ ገለጻ እግዚአብሔር ስለ ፍቅር ሲል አንድ አዳምን አስቀድሞ ፈጠረው፣ ምክንያቱም በእርሱ ራስነት አካላቱን ሁሉ ለመጠቅለል። ይህ ቅዱስ ጥያቄ ይጠይቃል። ስለምን የቅዱስ ያለው እንግዲህ ቅዱስ ዮሐንስ አፈወርቅ ነው። ይህ ቅዱስ ጥያቄ ይጠይቃል። ስለምን እግዚአብሔር የሰውን ዘር ሁሉ ልክ እንደ አዳም ከምድር አፈር አላበጀውም? ስለምንስ እንደ አዳም የ30 ዓመት ጎልማሳ አድርጎ አልፈጠራቸውም? ስለምንስ ከእርሱ የሚገኙ ልጆችን በየጥቂቱ እንዲያድጉ አደረጋቸው? ለእነዚህ ጥያቄዎች ሁሉ ራሱ መልስ ይሰጥባቸዋል። እንዲህም ይላል፣ ስለ ፍቅር ሲል እንዲህ አደረገ። በመውለድና በመወለድ ሂደት ውስጥ በሚፈጠረው ጥብቅ የሆነ ቁርኝት ፍቅር ስር ሰዳትን መሰረታለች። ይህችን ፍቅር ሰዎች ሁሉ ፍጹም ወደ ሆነው አንድነት ወይም ሰዎችን ሁሉ ፍጹም ወደ ሆነ አንድነት ታመጣቸዋለች። ይህ ቅዱስ በዚህ ብቻ አላበቃም። ስለምንስ እግዚአብሔር ሔዋንን ሲፈጥራት ልክ እንደ አዳም ከምድር አፈር አልፈጠራትም፣ ነገር ግን ከአካሉ አስገኛት ብሎ ይጠይቃል። ይህም ስለ ፍቅር ብሎ ይህን አደረገ ይለናል። በአዳም ተፈጥሮ ውስጥም ፍቅር መተከሏን የምናስተውለው እግዚአብሔር ሔዋንን ከአዳም የጎን አጥንት ከፈጠራት በኋላ ይህች አጥንት ከአጥንቴ ናት፣ ስጋዋም ከስጋዬ ናት በማለት አዳም እርሷን ለሚስትነት መሻቱን በገለጸበት ኃይለ ቃሉ ነው። ይህ ቅዱስ ይህንን ሲያስረዳ አንድ በሰውነታችን ጥልቅ የሆነ የታመመ እኛ የማንረዳው ነገር ግን ከእኛ ተፈጥሮ ጋር በጥብቅ የተቆራኘ ፍቅር አለ ብሎታል። በሌላም ቦታ ስለዚህ ፍቅር ሲናገር በእርግጥ በጣም በእርግጠኝነት ይህ የፍቅር አይነት አፍቃሪውን ከመግዛትም ባለፈ ገዥነቱ እጅግ ጽኑ ነው። ሌሎች የፍቅር አይነቶች በእርግጥ ጽኑዋን ቢሆኑም ይህ ፍቅር ግን ጽኑ ብቻ ሳይሆን ከተፈጥሯችን ጋር በጥብቅ የተዋሃደና ፈጽሞ ከህሊና የማይወጣ ጭምር ነው ብሏል። ከዚህ ተነስተን ጾታዊ ፍቅርን በተፈጥሯችን ውስጥ የተከለው እግዚአብሔር እንደሆነ እንረዳለን። ስለዚህም ጾታዊ ፍቅር ቅዱስ እና እግዚአብሔር የሰውን ዘር አንድ ቤተሰብ ለማድረግ በተፈጥሯችን ውስጥ የሰራው ነው። እግዚአብሔርም ይህን ባወቀ ሰው አባቱና እናቱን ይተዋል፣ ከሚስቱም ጋር ይጣበቃል አለ። ይህም የጾታዊ ፍቅር ውጤት ነው። ከዚህም እንረዳው እግዚአብሔር በእርሱ ባህሪ ውስጥ ያለው ስሉስትነት በሰዎች መካከልም እንዲኖር መፍቀዱን ነው። ገና ከመጀመሪያው እግዚአብሔር ፍቅርን ጉልበተኛ አድርጎታል። አሁን እግዚአብሔር ለዚህ ዓላማው ፍቅርን ብርቱ አደረጋት። በዚህም ኃያላን ወገኖች ለዚህ እጅግ ጽኑ ለሆነ ፍቅር ወድቀውና ተንበርክከው ለደካሞች ይገዛሉ ብሏል ቅዱስ ዮሐንስ አፈወርቅ። ማንኛውም ሰው ከጉልበተኛ ፍቅር ክንድ ሊያመልጥ አይቻለውም።
እግዚአብሔር ስለ ፍቅር ማበብና መስፋፋት እንዲሁም የሰው ዘርን ሁሉ አንድ ቤተሰብ ለማድረግ ሲል የዘመድ ግብን ከለከለ። ዘሌዋውያን ምዕራፍ 18 ቁጥር 6 ገና ከስነ ፍጥረት ጀምሮ አዳምና ሔዋንን ከውድቀትም በኋላ የሰው ልጆችን በአንድ ስፍራ እንዲሰፍሩ ማድረጉም ስለ ፍቅር ነው። አንድ ቋንቋም እንዲኖራቸው ማድረጉም ስለ ፍቅር ነው። ነገር ግን የሰዎች ኃጢአት ፍቅርን የሚያጠፋ ሆኖ ሲያገኘው እንዲበታተኑ አደረጋቸው፣ ቋንቋቸውንም ደባለቀባቸው። አስቀድሞ ግን እንዲህ ይሆን ዘንድ የእግዚአብሔር ፈቃድ አልነበረም፣ የሰዎች የአመጻ ውጤት እንጂ። በተጨማሪ እግዚአብሔር አንድን ሰው ከሌላው የሚሻው ነገር እንዲኖረው አድርጎ መፍጠሩ በፍላጎታቸው ተስበው አንዱ ካንዱ ጋራ በመተሳሰብና በመፈቃቀድ እርስ በርሳቸው ግንኙነታቸውን በማጥበቅ በፍቅር ይመላለሱ ዘንድ ነው። እንደ ቅዱስ ዮሐንስ አፈወርቅ ማብራሪያ ከተሞች መቆርቆራቸው የሀብት መበላለጥ በሰዎች መካከል መኖር ስለ ፍቅር ሲባል ነው ይለናል። በእግዚአብሔር ዘንድ ከፍቅር የሚቀድም አንድም ነገር የለም። በተፈጥሯችንም ውስጥና በዚህም ዓለም ውስጥ የሰራቸው ሥርዓቶች ሁሉ የሰው ልጅ ወደ ፍቅር የሚያመጡ ናቸው። የእግዚአብሔር ቀንደኛ ጠላት ማን ነው ቢባል ፍቅርን የማይሻ ሰው ነው። ፍቅርን የሚቃወም እግዚአብሔርን ብቻ ሳይሆን ፍጥረታትንም ራሱንም ይቃወማል። ሰው አባቱና እናቱን ይተዋል፣ በሚስቱም ይጣበቃል የሚለው ኃይለ ቃል የጾታዊ ፍቅርን ብርቱነት የሚገልጽ ኃይለ ቃል ነው። ከዚህ አይነት ፍቅር ብዙ የፍቅር አይነቶች ፈለቁ። የአባት፣ የእናት፣ የወንድም፣ የእህትና የዘመድ ፍቅር ፈለቁ። እግዚአብሔር ጾታዊ ፍቅርን የፍቅሮች ሁሉ ዘውድ አድርጎታል። ከሌሎችም የፍቅር አይነቶች ይልቅ ለጾታዊ ፍቅር ትልቅ ቦታን ይሰጣል። ምክንያቱም በዚህ ፍቅር የሰውን ዘር አንድ ለማድረግ ፈቃዱ ነውና። የሰው ዘር ከአንድ ተፈጥሮ ወደ አንድ ለመሰብሰብ ከጾታዊ ፍቅር የበለጠ ታላቅ ሚና የሚጫወት የፍቅር አይነት የለም። በምድር ላይ ከጾታዊ ፍቅር የበለጠ ፍቅር ስለሌለ እግዚአብሔር ለሕዝቡ ያለውን ፍቅር ለማስረዳት በጾታዊ ፍቅር መስሎ ያስተምር ነበር፣ አስተምሯልም። ትንቢተ ሆሴ ምዕራፍ 3 ቁጥር 1 እስከ 5 ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነው። ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደደ ሚስቶቻችሁን ውደዱ እንዲል ኤፌሶን ምዕራፍ 5 ከቁጥር 21 እስከ 35። ሌሎች የፍቅር ትርጉሞች፣ ፍቅር ማለት ራስን ስለሌላ አሳልፎ መስጠት ማለት ነው። ወዳጄ የስጋዬ ክፋይ ነው የሚል ሰው እርሱ እንዲህ በማለቱ መልካም ተናገረ ይላል ቅዱስ ኦገስቲን። ፍቅር ማለት ራስን በሌላ ሰው ማንነት ውስጥ ማግኘት ማለት ነው። ታዲያ ፍቅር ከእምነት ከተስፋ በምን በለጠ? እንግዲህ አንደኛ ቆሮንቶስ ምዕራፍ 13 መጨረሻው ላይ ብናነበው እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ፣ ከነዚህ ውስጥ ፍቅር ትበልጣለች ይላልና እነዚህ እምነትና ተስፋ ከፍቅር ማነሳቸው ወይም ደግሞ ፍቅር ከእምነትና ከተስፋ በምን በለጠ ቢባል እምነትና ተስፋ መቀበል ናቸው፣ ፍቅር ግን መስጠት ነው። ሐዋርያው ቅዱስ ጳውሎስ ከመቀበል መስጠት እንደሚበልጥ ከሚቀበል ይልቅ የሚሰጥ ብፁ ነው ብሏል። እምነትና በጎ ምግባራት ዋጋ ሊያሰጡ የሚችሉት በፍቅር ይሆኑ እንደሆነ ብቻ ነው። በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ቢሆን አለመገረዝ አይጠቅምም እንዲል ገላትያ ምዕራፍ 5 ቁጥር 6። ጾታዊ ፍቅር መቼ ይጀምራል? ጾታዊ ፍቅር በራስ ግፊት ወይም ፈቃድ የሚመጣ ፍቅር አይደለም። በራሳችን ፈቃድ ለማምጣት የፈለግን እንደሆነ ፍቅራችን የተሟላ ሊሆን አይችልም። ፍቅር የእግዚአብሔር ስጦታ ነው። ከላይ ከእግዚአብሔር በሚገኘው ፍቅር ካልሆነ በቀር ሰዎችን ወደ ፍጹም ስምምነት ማምጣት እጅግ አስቸጋሪና የማይሞክር ነው ብሎ ቅዱስ ዮሐንስ አፈወርቅ ይህን አስተምሯል። ይህ ነፍስንም ስጋንም ሰቅዞ የሚይዝ ፍቅር በእርጋታና በማስተዋል ላይ የተመሰረተ ይሆንና ተጀምሮ የሚፈጸም እንጂ ወዲያው የሚፈርስ እንዳይሆን ለወንድ በአብዛኛው ከ25 ዓመት ዕድሜው በላይ፣ ለሴት ደግሞ ከ18 ዓመት ዕድሜ በላይ በሆኑ ሰዓት ይህን ፍቅር በተለያየ ጊዜያት እግዚአብሔር ሊያሳድርባቸው ይችላል። ቢሆንም ጾታዊ ፍቅርና የተቃራኒ የጾታ ግፊት የሚከሰቱባቸው ወቅቶች በአብዛኛው በዚህ በወጣትነት እድሜ ክልል ውስጥ ስለሆኑ ሁለቱ ክስተቶች ወጣቱን ሲያምታቱ ይታያል። በተለይ ከወንዱ ጾታ ላይ ጎልቶ ይታያል። በጾታዊ ፍቅርና በተቃራኒ ጾታ ግፊት መካከል ሰፊ ልዩነት አለ። ጾታዊ ፍቅር በጾታዊ ፍቅር ውስጥ ያለ ሰው ራሱን ላፈቀረ ሰው ያስገዛል ያሳድራልም። በጾታዊ ፍቅር ላፈቀረው ሰው ፈቃድና ጥቅም ያድራል። የግል እርካታውን አይሻም።
ላፈቀረው ሰው በጎ ነገሮችን አድርጎ አይጠግብም እንዲሁም ደግሞ ነፍሱን ስላፈቀረው አሳልፎ ይሰጣል። በተቃራኒ ጾታ ግፊት ደግሞ የሚመላለስ ሰው ለራሱ ርካታ ብቻ ይተጋል። ርህራሄ አክብሮት ለጾታዊ ግንኙነት ላሰበው አካል የለውም፣ ጨካኝ ነው። በአንድ ረግቶ አይኖርም፣ ካገኘው ጋር ይዳራል። አስገድዶ ለመድፈርም አጋጣሚዎች ከተመቻቹለት አይመለስም። እንዲሁም በአጠቃላይ እውር ድንብሩን የሚጓሰው ነው። ነገር ግን የተቃራኒ ጾታ ግፊት በራሱ ጤናማ ነው። ነገር ግን ጾታዊ ግፊት በማስተዋልና በፍቅር በእምነት ሊመራ ይገባዋል። ያለበለዚያ ሊወጡት የማይችሉት የጸጸትና ቅጣትን ያመጣል። ጾታዊ ፍቅር በራሱ ሙሉ ነው ወይ? ጾታዊ ፍቅር በራሱ ሙሉ ነው ብሎ ለመናገር ከውድቀት በፊት ወደ ነበረው ተፈጥሯችን ልንመለስ ይተበቀብናል። አሁን በዛን ጊዜ ከውድቀት በፊት ማለት ነው። ጾታዊ ፍቅር በራሱ አንዳችም ጉድለት የሌለበት ሙሉ ነበር። ምክንያቱም በዛን ጊዜ ጾታዊ ፍቅር እግዚአብሔርን በማወቅና በእርሱ ፍቅር ላይ የተመሰረተ ነበርና ነው። እንግዲህ አዳምና ህይወት የመጀመሪያ ህይወታቸው ለማለት ነው። ጾታዊ ፍቅር እግዚአብሔርን ማወቅና መፍራት የሚቀድመው ከሆነ እጅግ ጣፋጭና የሰመረ ፍቅር ሊሆን ይችላል። ይሄ በድጋሚ የሚሰመርበት ነው። ጾታዊ ፍቅር እግዚአብሔርን ማወቅና መፍራት የሚቀድመው ከሆነ እጅግ ጣፋጭና የሰመረ ፍቅር ሊሆን ይችላል። ጠቢቡም አንድ ብቻ ከመሆን ሁለት መሆን ይሻላልና ቢወድቁ አንዱ ሁለተኛውን ያነሳዋል ካለ በኋላ አንዱም አንዱን ቢያሸንፍ ሁለቱ በፊት ይቆማሉ፣ በሶስትም የተገመደ ገመድ አይበጠስም ማለቱ ለዚህ ነው። መጽሐፈ መክብብ ምዕራፍ 4 ቁጥር 8 ትዳር ማለት መስቀልን መሸከም ማለት ነው። መስቀልን መሸከም ደግሞ ያለ ፍቅር አይሆንም። በትዳር ውስጥ የሚመጡ ፈተናዎችን በጽናት ማሳለፍ የሚቻለው በፍቅር ነው። የትዕግስት እናቱ ፍቅር ናት ይላል ቅዱስ ዮሐንስ አፈወርቅ። እንዲያም ሆኖ ግን በተደጋጋሚ በሚገጥሙ መከራዎች ሰይጣን አላዋቂነታችንን ተጠቅሞ በመካከላችን በሚዘራው ተንኮል የተነሳ ምንም ብንዋደድ ትዳራችንን ሊያፈርሰው ይችላል። ይህንን ለማቆም ታዲያ እግዚአብሔርን ማወቅና ለፈቃዱ መገዛት ቅድሚያ ልንሰጠው ይገባል። ይህም አማኞችን የሰይጣንን ተንኮል አጥርተው እንዲመለከቱ ስለሚያደርጋቸው በቀላሉ የክፋት መረቡን መበጣጠስ ያስችላቸዋል። ፍቅር እግዚአብሔርን ከማወቅ ጋር ከሆነ መከራም ቢመጣብን በእግዚአብሔር ተደግፈን እናልፈዋለን። ነገር ግን እግዚአብሔርን ማወቅ ያላስቀደምን ከሆነ ዓለም በፍቅራችን መሃል ጣልቃ ገብታ በድህነት፣ በዘረኝነት፣ በክብር፣ በገንዘብ ወዘተ ልትለያየን ትችላለች። በእግዚአብሔር የተደገፈ ግን እነዚህን ነገሮች ከንቱ ያደርጋቸዋል። ክርስቶስ ቤተ ክርስቲያንን እንደወደዳት እንዲሁም ያለምንም ቅድመ ሁኔታ ፍቅሩን ያለስስት ላፈቀረው አካል የሚለግስ ሰው እርሱ ብፁ ነው። ሐዋርያው ቅዱስ ጳውሎስም ብታገቡ ግን ኃጢአት አትሰሩም፣ ነገር ግን እንዲህ በሚያደርጉ በስጋቸው ላይ መከራ ይሆንባቸዋል ማለቱ ስለዚህ ነው። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 28 ነገር ግን እግዚአብሔርን በማወቅና ፈቃዱንም በመፈጸም ላይ የተመሰረተ ጾታዊ ፍቅር ቅዱስ ዮሐንስ አፈወርቅ እንደተናገረው እጅግ የከበረ ነው። ምሳሌ የሚሆኑን ቅዱሳንን መጥቀስ ይቻላል። ለምሳሌ አብርሃምና ሳራ፣ ይስሐቅና ርብቃ፣ አቂላና ጵርስቅላ የሐዋርያት ሥራ ምዕራፍ 18 ቁጥር 20-24 ከምንጭ ውሃ እንዲፈልቅ መልካም በረከቶች ሁሉ እግዚአብሔርን ከመፍራት ይፈልቃሉ። እናም ቤቱ የእልፍ እልፍ በሆኑ በረከቶች ይሞላል። የማያልፈውን በሻትን ጊዜ የሚያልፉትን ምድራዊ በረከቶችን ጨምረን እናገኛለን። እንዲህ ከመሰሉ ቤተሰቦች የሚገኙ ልጆች ምን ሊመስሉ እንደሚችሉ እንገምታለን። ፍቅርን የተማሩ አንድ አይነት ቋንቋ ይናገራሉ፣ ፍቅርን አስተምረዋቸዋልና የእነርሱን ፈለግ ይከተላሉ ይላል ቅዱስ ዮሐንስ አፈወርቅ። ለፍቅር መስፈርት አለው ወይ? ጾታዊ ፍቅር የሚከሰተው እድሜያችን ለአቅመ አዳምና ሔዋን ከደረሰ በኋላ ነው። ነገር ግን ጾታዊ ፍቅር ለተፈጥሯዊ ሕግና ለእግዚአብሔር ፈቃድ ይገዛል። ክርስቲያን የሆነ ሁሉ ልብ ሊለው የሚገባ ጉዳይ ቢኖር ሰዋዊውን ባህሪውን ነው። ቀደም ብለን እንደተመለከትነው ሰው አምላኩን የሚመስለው አንድም በተሰጠው ነጻነት ነው። እግዚአብሔር በሰዎች ነጻነት ውስጥ ጣልቃ አይገባም። እንግዲህ እኛ ፈቃዳችንንና ነጻነታችንን በፈቃድ ለእርሱ እስካላስረከብነው በቀር እግዚአብሔር በሰዎች ነጻነት ውስጥ ጣልቃ የሚገባ ካልሆነ ይልቁን ሰዎች በሰዎች ነጻነት ውስጥ ጣልቃ የመግባት መብት እንዴት ሊኖራቸው ይችላል? አሁን የአንድን ሰው ተፈጥሯዊ መብቱን በግዴታ የጣስን እንደሆነ በደላችን በእግዚአብሔር ላይ ነው። ስለዚህ በፍቅር አሳበን የተፈቃሪን መብት መጣስ ከአንድ ክርስቲያን የሚጠበቅ አይደለም። ማንኛውም ድርጊቶቻችን ከተፈጥሯዊ ስርዓቶቻችን ጋር የሚስማሙ ሊሆኑ ይገባቸዋል።
አባትም እናትም ጓደኛም ሌላውም ወገን ለወዳጁ የሚበጀውን ከመምከር የሚሻለውን ከመጠቆም በቀር ነጻነቱን የመንጠቅ መብት የለውም። ፍቅር በተፈቃሪዎች ነጻ ምርጫ ላይ የሚመሰረት ነው። አንዱ ወገን ያላፈቀረ ከሆነ ፍቅር ለማግኘት ሲባል መማለጃ መስጠት፣ ማስፈራራት፣ ማስገደድ፣ ሌሎችን ነገሮች ማድረግ በእግዚአብሔር ላይ እንደ መዝመት ይቆጠራል። ጠለፋ፣ ያለድሜ ጋብቻ፣ የቤተሰብ ጋብቻ፣ በቤተሰብ በኩል የሚመጣ ጋብቻ በአጠቃላይ ኢክርስቲያናዊ ተግባራት ናቸው። አንዳንድ ጠቃሚ አባባሎች፣ ለሴት ልጅ ውበትን ለወንድ ልጅ መሻትን መስራቱ ስለ ፍቅር እንጂ ስለ ሌላ ምንም ምክንያት የለውም። ሚስትህ ስለታዘዘችህ አታቃላት፣ አንቺም ባልሽ ስላፈቀረሽ አትታበይ። በዚህ ምክንያት እርሱ እግዚአብሔር ሚስትህ ላንተ እንድትታዘዝ ማድረጉ ይበልጥ ታፈቅራት ዘንድ ነው። አንተም እርሷን ታፈቅራት ዘንድ ስራት አድርጎ መስራቱ ሚስትህ ላንተ መገዛቷ እንዳይከብዳት ነው። ለሚያፈቅርሽ ሰው መታዘዝ የሚከብድ አይደለምና መታዘዝን ላንቺ እንደ ህግ መስጠቱ አያስፈራሽ። ላንተ ማፍቀርን ለርሷ መታዘዝን መስራቱ አያስፈራህ። ከነዚህ ውጪ አንድነትን የሚያመጡ ነገሮች የሉምና ይላል። ዛሬ እንግዲህ ከብዙ በጥቂቱ ከፍቅርን በተመለከተ እግዚአብሔር አምላካችን የነገረን ያስተማረን እግዚአብሔርን ከማወቅ ጋራ ጾታዊ ፍቅር ጣፋጭ የሚልና ምንኩስናና ትዳር የአንድ ሳንቲም ሁለት ገጽታዎች የሚሉ አሉ። እነሱን ደግሞ እግዚአብሔር ፈቃዱ ቢሆንልን በቀጣዩ በሌላ ጊዜ የምንመለስባቸው ይሆናል። ያስተማረን የመከረን በልባችን ማሳደሩ ለፍሬ የሚያደርስልን እሱ ቸሩ መድኃኔዓለም ክብርና ምስጋና ለሱ ይሁን። እንግዲህ እንዲህ ቃል እግዚአብሔር ስንሰማ መቼም ከትላንትና ዛሬ የተሻለ ህይወት እንዳገኘን እግዚአብሔር አምላካችን ሲመክረን ደግሞ ለእኔ ነው ብለን ሰምተን ለህይወት ለፍሬ ለበረከት አድርግልኝ፣ ይሄ ቃልህ አንተ ፊት ስቆም በኋላ የምጠየቅበት ነው፣ አላየሁም አልሰማሁም አልልም፣ ለምን እንዲህ አላደረግሽም ብለህ አምላኬ ስትጠይቀኝ አይ አልነበርኩም አልሰማሁም አልልም፣ ሰምቻለሁ፣ ግን የምኖርበትን የምሰራበትን አቅሙን ጥበቡን ማስተዋሉን ምስጢሩን ግለጽልኝ እባክህ እያሉ በእውነት ደጅ እየጠኑ ማንኛውንም ቃል እግዚአብሔርን መስማት ያስፈልጋል። እንኳን ይሄንን አይደለም በተለያየ መልኩ የምንሰማቸውን ሁሉ እሱ ምስጢሩን እንዲገልጽልን ከሱ ጋር በመኖራችን ምንም የሚጎልብን ነገር እንደሌለ ማመን ማሳመን አለብን ራሳችንንና ከእግዚአብሔር ጋር የኖረ ሰው መቼም እንደው ቢወድቅ እንኳን እግዚአብሔር ለጊዜው ነው የሚያደርግለት እንጂ አያስጨንቅም። እሱ አምላካችንና ያነሳዋል፣ ይጠብቀናል፣ ይከልለናል፣ ይሰውረናል። ምንም አይጎልብንም ከእግዚአብሔር ጋር ብንኖርና ፈተና ያላቸው ነገሮች ሁሉ በህይወታችን ቢፈራረቁም ጥሩ ነው። ክርስቲያን ለመፈተኑ ጥሩ ነው፣ ግን በዛ ፈተና ውስጥ ደግሞ ነጥሮ የሚያወጣን የሚጠብቀን የሚከልለን አምላክ እንዳለ ደግሞ መዘንጋት የለብንም። ሰማይና ምድርም በእጁ ይህንን ዓለም በእጁ እፍን አድርጎ ጭብጥ አድርጎ የያዘ መድኃኔዓለም ለእኛ ለአንድ ፍጥረቶቹ ይራራል ወይ ማነው ይጨክናል ብሎ ማሰብ ይሄ በእውነት ክርስቲያናዊ አይደለም። እና አምላካችን ለእኛ ያሰበውን ይሰጠናል፣ በቸርነቱ በራሱ ጊዜ ያደርግልናል እያሉ ጸሎትም ምንም ሲያቀርቡ ወደ እሱ ወደ አምላካችን ልመና ሲያደርሱ በእሱ ጊዜ እንዲፈጸምልን መለመን መማጸን አለብን። አሁንም እሱ በቸርነቱ የሀገራችንን ጉዳይም ያውቃል፣ ፈተናዋን ያውቃል፣ ችግሯን ያውቃል። እስቲ እኛ ወደ እሱ እንመለስ፣ በልባችን ጉልበት ተንበርከን ይቅርታን ጠይቀው እግዚአብሔር ሰከንድ አይፈጅበትን ፊቱን ለመመለስ እና ከመፍረድ ወደ መለመን ወደ መማጸን ወደ ደጅ ወደ መጥናት እንሄድ እና አምላካችን እንማጸ ነው በቀሪው ዘመናችን ከሱ ጋር እንኳን እስኪ የሚመች ህይወት ስጠን እያል እንለምነውና ለእኛ ያለውት ያላትን ያሰባትን ነገር በጓን ሀሳብ አያስቀርብንም እግዚአብሔር አምላካችን። አሁንም እንግዲህ የቸርነቱን ስራ ይስራልን። ስምንተኛዋ ቀንና ሌሎችም ከተባለው መጽሐፍ ነው ይህን መልእክት ያገኘ ነው። እግዚአብሔር አምላካችን አሁንም ከሌሎች ምንጮችም እንደዚሁ እየጠቀሰን ገና የምንሰማው ብዙ ትምህርቶች አሉ። ደግሞም ከሀገራችን ከኢትዮጵያም አሁን ሰሞኑን ያገኘዋቸው መልእክቶች አሉ፣ በመጽሔቶች በጋዜጦች የወጡ እነሱንም በእውነት በጣም ግሩም ግሩም መልእክቶች አሉ። እነሱንም እንደዚሁ እየሰማን እየተማርን እየተመከርንባቸው እንሄዳለን። ይቆየን፣ የቀጠሮ ሰዎች ይበለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ማህደረ ተዋህዶን የምታደምጡ እንግዲህ እንደ እግዚአብሔር ፈቃድ እሱ እስከፈቀደልን ድረስ በየቀኑ ቢያንስ አንዳንድ መርሃ ግብር እናወጣለን። እነዚህ መርሃ ግብሮች ሳይቋረጡ እናንተ ጋር እንዲደርሱ ከፈለጋችሁ ሰብስክራይብ አድርጋችሁ የደወል ምልክቷን ተጭናችሁ መከታተል ትችላላችሁ። ካልሆነም እንደ እግዚአብሔር ፈቃድ እናንተ ቅድም እንደተባለው ነው ነጻነት የተሰጠን ሰዎች ስለሆን በነጻነት የወደዳችሁትን ማድረግ ትችላላችሁ። ግን መቼም የእግዚአብሔር ቃል ከሁሉ ስለሚበልጥ ከዚህ የበለጠ የተሻለም ነገርም በህይወታችን ውስጥ ስለማይኖር እንደወደደ እንደፈቀደ አምላካችን እንዲያስተምረን እንዲመክረን ይህንን ትልቁን ነገር እየሻትን መስማት እንዳለብን ነው። በማንኛውም አጋጣሚ ቃል እግዚአብሔር መስማት ይገባናል። ይህንኑ ባጭሩ ለመጠቆም ያህል ነው።
አምላካችን በቸርነቱ ተጠብቆ የሰማነውን በልባችን አሳድሮ ለፍሬደ በረከት ያድርግልን። የሁላችንም መጨረሻ አምላካችን በይቅርታው ብዛት ያሳምርልን። ቸሩ መድኃኔዓለም አይናችንን ከመስቀሉ ልባችንን ከቃሉ አንደበታችንን ከመስጋና ከጸሎት አያርቅብን። ይቆየን የቀጠሮ ሰዎች ይበለን።